በትዝታና በፍቅር ዘፈኖቹ በስፋት ይታወቃል። ማዲንጎ አፈወርቅ ትውልዱ አዘዞ ጎንደር ነው። እድገቱ ደግሞ በደቡብ ጎንደሯ ደብረታቦር ከተማ። ማዲንጎ ስለ ሀገር፣ ስለ ፍቅርና ስለ ማህበራዊ ጉዳዮች እንዲሁም ስለ ትዝታና ስለ ሰው ልጆች ህይወት በሙዚቃዎቹ ጠንካራ መልእክቶችን አስተላልፏል። አባቱን ጨምሮ ቤተሰቡ በአብዛኛው በቤተ ክህነት አገልግሎት የተሰማራ ሲሆን ማዲንጎ በልጅነቱ ከቤተ ክርስቲያን የነበረው ጥብቅ ቁርኝት ለዜማ ልዩ ትኩረት እንዲሰጥና እንዲሳብም ምክንያት ሆኖታል። በልጅነቱ የሙዚቃ ፍቅር ያደረበት ማዲንጎ ከደብረ ታቦር ወደ አዘዞ በተመለሰበት ወቅት በ7ኛ ክፍለ ጦር ካምፕ ውስጥ በ603ኛ ኮር ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ ይመለከታል። በዚያም በመግባት መዝፈን እንደሚችል በመግለጽ እድል እንዲሰጠው ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩን ናተላክ ልቤ ልላክ ልስደድህ ልቤ የሚለው ሙዚቃ ከተጫወተ በኋላ አድናቆት በማግኘቱ ተቀባይነትን አግኝቶ በዛው ሊቀጥል ችሏል። ቀጥሎም ፍቅር አዲስ ነቃ ጥበብና አዱኛ ቦጋለ ወደ ደብረ ታቦር በመጡበት ወቅት አንጎራጉሮላቸው በአዱኛው ቦጋለ የመጀመሪያውን የአንድ ብር ሽልማት እንዳገኘም ባንድ ወቅት ተናግሯል። ለማዲንጎ አፈወርቅ ሙዚቀኛነት እንደመነሻ ከሆኑለት ኢትዮጵያውያን አቀንቃኞች መካከል ኤፍሬም ታምሩ፣ ሙሉቀን መለሰ፣ ኤልያስ ተባባል ይጠቀሳሉ። በልጅነቱ ጊዜ የነኚህን አቀንቃኞች ዘፈን እያንጎራጉረም ነበር። በመረዋ ድምፁም ገና በልጅነቱ የቤተሰቡንም የአካባቢውን ሰዎች ቀልብ መግዛትና አድናቆትም ማግኘት ችሎ ነበር። ማዲንጎ አፈወርቅ የሙዚቃ ህይወቱን በወታደራዊ ካምፕ ከጀመረ በኋላ እዛ በርካታ ጊዜያትን አሳልፏል። ከጦሩ ከወጣ በኋላም በባህር ዳር የሙዚቃ ስራዎችን በማቅረብ አንድም ድምፃዊ የመሆን ህልሙን መስመር ያስያዘበት ሲሆን፣ በተጨማሪ ደግሞ በወቅቱ የ120 ብር ደመወዝተኛ በመሆን ራሱንና ቤተሰቡም የሚደግሙበት ገቢ ማግኘት ችሎ ነበር። ኋላ ላይም ወደ አዲስ አበባ በመምጣት የተለያዩ የሙዚቃ ባንድ ተቀላቅሎ በምሽት ክለቦች የታዋቂ ዘፋኞችንም ስራ በማቀንቀን ተወዳጅነትን ማትረፍ ችሏል። በሂደትም የራሱን አልበምና ነጠላ ዘፈኖችን በመልቀቅ ከህዝቡ ጋር በስፋት መተዋወቅ ችሏል። ስለ ሀገር ፍቅር ልብን በሚያሞቁ ዘፈኖቹ የሚታወቀው ማዲንጎ አፈወርቅ በትዝታና በፍቅር ዘፈኖቹም በስፋት ይታወቃል። ባህላዊና ዘመናዊ ዘፈኖችን ያካትቱ የተለያዩ አልበሞችን በተለያየ ጊዜያት ለአድማጭ አድርሷል። ትዝታ፣ ሰው የለኝም በምድር ላይ፣ ጎንደር ከተለያየ ምን አድርጋለሁ፣ ሰው ወድላት፣ ማርማር ጎዳናው አይደረግም፣ አንበሳዋ ገሳ ስያሜ ያጣሁላት፣ ከብዙ በጣም በጥቂቱ ተወዳጅና በመልእክትም ሆኑ በይዘት ከፍ ያሉ የማዲንጎ አፈወርቅ ስራዎች ናቸው። ማዲንጎ አፈወርቅ ሰራዊቱን በማበረታታትና በማጀገን እንዲሁም ሰራዊቱ ድረስ ሄዶ ሞራል በመስጠት ግንባር ቀደም ነው። በዚህ ስራውም ከጠቅላይ ሚኒስትሩ እጅም እውቅናን ማግኘት አስችሎታል። በቅርቡም የዓለም አትሌቲክስ ሻምፒዮና ላይ ድል ይዞ ለመጣው የኢትዮጵያ አትሌቲክስ ቡድን ማዲንጎ አፈወርቅ በስልክ ከፋና ብሮድካስቲንግ ባደረገው ቆይታ ለአትሌቶቹ አንጎራጉሮ ነበር። እናት ኢትዮጵያ ክብሯን እናውሳ፣ አንድ ላይ ሆነን መሳለመት፣ ሶስቱን ቀለማት ሰርገን አለማ፣ የኢትዮጵያዊነት ባለሚሰማ አንበሳዋገስ ይላል። እንግዲህ ይህ ተወዳጅ አቀንቃኝ መስከረም 17 2015 ዓ.ም ህይወቱ አልፏል።